እንደምናችሁ ተመልካቾቻችን ይሄ የመሳሳት አጫጭር መረጃዎቻችን ናቸው ከመረጃዎቹ ጋር እኔ ያለማየው ኃይለ ማርያም ነኝ በውጭ ሀገር የሚገኙ ኢትዮጵያውያን እና ትውልድ ኢትዮጵያውያን በአሸባሪው የዋት ቡድን የሚደረገውን ህፃናትን ለውትድርና መጠቀምና የውጭ ጫናዎችን በመቃወም የትዊተር ዘመቻ አካሄዱ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በኢትዮጵያ ላይ የያዙት አቋም ሚዛኑ ያጋደለና በአጠቃላይ የምዕራባውያን አገራት የህዋት አሸባሪ ቡድን ከፊት እያሰለፋቸው ስላሉት ህፃናት ግድ ሳይሰጣቸው ባላየ ማለፋቸው ተገቢነት የለውም በሚል በትዊተር ገጾቻቸው ላይ ተቃውሟቸውን አሰምቷል። የሽብር ቡድኑ በተለይም በመከላከያ ሰራዊት እና በማይካድራ ላይ የፈጸመውን ዘግናኝ ጭፍጨፋ እንኳን አይተው ባላየ ማለፋቸው እንዳሳዘናቸውም አመልክቷል። አክለውም ከሽብር ቡድኑ ጎን መቆም ቡድኑ ኢትዮጵያውያን ላይ የፈጸሙትን ግፍና በደል ህጋዊ ከማድረግ ጋር እኩል እንደሆነም ጠቁሟል። በመሆኑም አሜሪካና ሌሎች ሀገራት የኢትዮጵያን ጉዳይ በፍትሃዊነት እንዲያጤኑት እና ለዓላዊነቷን እንዲያከብሩም በትዊተር ዘመቻቸው ተሳታፊዎች ጠይቀዋል። በአዲስ አበባ ከተማ በ2013 በጀት ዓመት በኤሌክትሪክ ኃይል መቆራረጥ ምክንያት 250 ሺህ ሜትሪክ ኪዩቢክ ውሃ በወቅቱ ለህብረተሰቡ ማድረስ አልተቻለም። ይህ የተባለው በዛሬው ዕለት በከተማው ስራ አስኪያጅ ቢሮ በተዘጋጀው በ2013 በኤሌክትሪክ አገልግሎት የተገኙ ውጤቶችና የታዩ ክፍተቶችን በሚል የውይይት መድረክ ላይ ነው። ለውይይቱ መነሻ ጽሑፍ ያቀረቡት የአዲስ አበባ ከተማ ምክትል ስራ አስኪያጅ አቶ ነጋሽ ባጫ በከተማው የኃይል መቆራረጥን ለመቀነስ ስራዎች ቢሰሩም አጥጋቢ አልነበሩም ብለዋል። በኃይል መቆራረጥ ምክንያት የውሃ ጉድጓዶች በሚፈለገው መጠን ውሃ ማመንጨት አለመቻላቸውንም አቶ ነጋሽ ገልጸዋል። በከተማው የሚፈጠረውን የውሃ እጥረትን ለመቅረፍ በአቃቂ ከርሰ ምድር ውሃ የተሰሩ 21 የውሃ ጉድጓዶችም በኤሌክትሪክ ኃይል እጥረት ምክንያት ወደ ስራ አልገቡም ብለዋል። ካሉት ክፍለ ከተሞችም በለሚኩራ ክፍለ ከተማ የኃይል ማነስ መቆራረጥ የከፋ መሆኑን አቶ ባጫ ተናግሯል። ዘገባው የዱጋ ጻፉፋ ነው። አዲስ ስታንዳርድ ኦንላይን ሚዲያ የህዝብ ተወካዮች ምክር ቤት ውሳኔን ባለማክበሩ እገዳ ተጣለበት። የአዲስ ስታንዳርድ ኦንላይን ሚዲያ በህዝብ ተወካዮች ምክር ቤት የወጣውን አዋጅ በመተላለፍ እንደ አውሮፓውያን አቆጣጠር ከግንቦት 28 ቀን 2021 ጀምሮ ውሉን ማቋረጡን የኢትዮጵያ የመገናኛ ብዙሃን ባለስልጣን አስታውቋል። ጊዜያዊ እገዳው የተላለፈበት በባለስልጣኑ የክትትል ግኝቶች ላይ ቅሬታዎችና ከሽብርተኛው ህዋት ቡድን ጋር ያለውን ግንኙነት ተከትሎ መሆኑን ባለስልጣኑ አስታውቋል። የኢትዮጵያ መገናኛ ብዙሃን ባለስልጣን ኦንላይን ሚዲያው የህዝብ ተወካዮች ምክር ቤት ውሳኔዎችን ለማክበር ፈቃደኛ ባለመሆኑ የመገናኛ ብዙሃኑ የህዋት ሽብር ቡድንን አጀንዳ ለማሳደግ ከመስራቱም በላይ ቡድኑን እንደ መከላከያ ሰራዊት ህጋዊ የማድረግ ስራ ሲሰራ መሆኑ ታውቋል ብሏል። ከዚህ ባለፈ ተዛማጅ የስነ ምግባር ጉድለቶች ጥልቅ ምርመራ የሚደረግባቸው ሲሆን ተጨማሪ እርምጃዎች ሊወሰድበት እንደሚችልም ጠቁሟል። ለፕሬስ ነጻነት ቁርጠኛ መሆኑን በድጋሚ እናረጋግጣለን ብሏል። የጋዜጠኝነት ሙያና ስነ ምግባር ማራመድና ማንቃት ኃላፊነቱ መሆኑን የጠቀሰው ባለስልጣኑ ሁሉም ሚዲያዎች የህግ የበላይነትን በማክበር በኃላፊነት እንዲሰሩም ጥሪውን አቅርቧል። በኢትዮጵያ ከምርት እስከ አመጋገብ ድረስ ትኩረት የሚያደርግ የ10 አመታት የምግብ ስርዓት ፍኖተ ካርታ ተዘጋጀ። ፍኖተ ካርታውም የተባበሩት መንግስታት ድርጅት በቀጣይ አመት በመስከረም የሚያደርገውን ጉባኤ ላይ የኢትዮጵያ የዘርፉ አቅጣጫ ሆኖ እንደሚቀርብ ነው የግብርና ሚኒስቴር አቶ ዑመር ሁሴን የተናገሩት። ፍኖተ ካርታው ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት የተውጣጡ ባለሙያዎች የዘርፉን ችግሮችና መልካም እድሎች አስገብቶ የተዘጋጀ መሆኑን ጠቁሟል። በዋናነትም የምርት ሂደትን በማቀናበር በትራንስፖርትና በአመጋገብ ላይ ትኩረት በማድረግ የእሴት ሰንሰለቱን ተከትሎ የተዘጋጀ ሁሉን አቀፍ ፍኖተ ካርታ መሆኑ ተመልክቷል። የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው ፍኖተ ካርታው በጤናው ዘርፍ በተለይም ከስርዓተ ምግብ ጋር በተያያዘ ችግሮችን ለማቃለል እንደሚረዳ ጠቁመው ከአመጋገብ ጋር በተያያዘ የሚከሰቱ እንደ ደም ብዛትና ስኳር ያሉ የጤና እክሎችንም ለመከላከል ሁነኛ መፍትሄ ማካተቱን ተናግሯል። የተባበሩት መንግስታት ድርጅት የዘላቂ ልማት ግቦች የ10 አመታት የትግበራ አካል የሆነውና የምግብ ስርዓት ጉባኤ በመጪው መስከረም 2014 ዓ.ም ምርት የሚካሄድ ሲሆን የሀገራት የምግብ ስርዓት መዋቅራዊ ለውጥ በማምጣት የዘላቂ የልማት ግቦችን ለማሳካት ትልቅ ግብአት እንደሚሆንና የትግበራ አቅጣጫ እንደሚያስቀምጥ ይጠበቃል። ከውጭ ወዳገኛናቸው መረጃዎች ስናልፍ ደግሞ በጀርመን በተከስተው የጎርፍ አደጋ ከ80 በላይ ሰዎች መሞታቸው ተገለጸ። የምዕራብ ጀርመንና በሌሎች የተወሰኑ የአውሮፓ ክፍሎች በደረሰ ከባድ የጎርፍ መጥለቅለቅ የበርካታ ሰዎች ህይወት መጥፋቱ ተገልጿል። የጎርፍ አደጋው በ10 አመታት ውስጥ ከታየው ከባድ መጠን ያለው ሲሆን በምዕራብ አውሮፓ የወንዞች ዳር በማፈራረስ በቀጠናው ላይ ከባድ ጉዳት አድርሷል።
እንግላንድም እንዲሁ ካስጨናቂውን የአየር ሁኔታ በኋላ ቢያንስ 11 ሰዎች እንደሞቱባት ሪፖርት አድርጋለች። የጀርመን መራሒተ መንግስት አንገላ ሜርኬል ለተጎጂዎች ሙሉ ድጋፍ ለመስጠት ቃል ገብቷል። የአየር ንብረት አጥኚዎች አውሮፓ ከአየር ንብረት ለውጥ የተነሳ በተደጋጋሚ በጎርፍ ልትመታ እንደምትችል አስጠንቅቋል። ምንጭ የቢቢሲ ነው። አሜሪካና ጀርመን የሩሲያን ጠብጫሪነትን ለመክታት በአንድነት እንደሚቆሙ ፕሬዝዳንት ጆ ባይደን ተሰናባቿን መራሒተ መንግስት አንጌላ ሜርኬልን በዋሽንግተን ሲቀበሉ ተናግሯል። ባይደን ከሩሲያ እስከ ጀርመን በተዘረጋው የነዳጅ ማስተላለፊያ ቧንቧ ዙሪያ ያላቸውን ስጋት ለሜርኬል እንደነገሯቸው ገልጸው ሁለቱም ሞስኮ ኃይልን እንደመሳሪያ እንድትጠቀም ሊፈቀድላት እንደማይችል ተስማምተዋል። የአሜሪካ ፕሬዝዳንት እንዳሉት ሁለቱ አጋር አገራት በቻይና የሚደረጉ ጸረ ዲሞክራሲያዊ እርምጃዎችንም ይቃወማሉ። ከአራት የአሜሪካ ፕሬዝዳንቶች ጋር የሰሩት ሜርኬል ስልጣናቸውን ሊለቁ እየተዘጋጁ ነው። ለቀኑ ያዘጋጀናቸው አጫጭር መረጃዎች እነዚህ ነበሩ። መልካም ጊዜ ተመኘን።